ሰላም ሰላም እንዴት ናችሁ ሁሉ መልካም ሁሉ ሰላም እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው ዛሬም እንግዲህ በሌላ ቪዲዮ ተመልሻለሁ ማለት ነው ተከታተሉ እሺ ለራሴ ተጠቅሜ ይጥቅማቸዋል የሚለውን ቪዲዮዎች ይዤ መጣለሁ ማለት ነው ሁሌም እንደማደርገው ዛሬም በአዲስ ቪዲዮ መጥቻለሁኝ እሺ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ እላለሁኝ እሺ ለዛሬ የሚያስፈልገን እንግዲህ ሽንኩርት ነው አንድ ራስ ሽንኩርት እንደዚህ እንደምታዩት ድቅቅ አድርጌ ከትፈዋለሁኝ በጣም ባይደክም ችግር የለውም ማለት ነው እሺ እየከተፍኩ ምስሉ ላይ እንደምታዩት ቪዲዮ ላይ እንደምታዩት አድርጓለሁ ማለት ነው እሺ በጸጉር ጉዳይ ጥያቄ ያላችሁን ጥያቄ አሁን ከዚህ ቪዲዮ መጨረሻ ላይ መልሳችሁን እያንዳንዳችሁን መልሳችሁን እያስገባው በፎቶ መልሳችሁን መልስላችኋለሁ ማለት ነው እሺ እንደዚህ ከትፌ ካዘጋጀሁ በኋላ ሽንኩርቱን ቀጥታ የምጠቀመው ቁርንፉድ ነው ቁርንፉድ የተፈጨም ያልተፈጨም ቁርንፉድ አለኝ ያው ፈጭቼ ነው የተፈጨውን መግዛት ይቻላል የምጠቀመው ያልተፈጨውን አይደለም የተፈጨውን ቁርንፉድ ነው የምጠቀመው በጣም ለውጥ ታገኙበት አላችሁ ተጠቀሙት አንድ ማንኪያ ከግማሽ አድርጋለሁ አንድ ማንኪያ ከግማሽ ካደረኩ በኋላ ቁርንፉዱን ቀጥታ ማደርገው አንድ ብርጭቆ ውሃ ነው መለስተኛ ብርጭቆ ውሃ አደርግበታለሁ እንደዚህ አማስዬ ቀጥታ እሳት ላይ እጥደዋለሁ መለስተኛ በሆነ እሳት ጣዱት በጣም የበዛ ባይሆን እሳቱ ይመረጣል ቀስ ያለ ራሱን እንትን ያለ ያብላላ እንድንተከተክ ማለት ነው እንደዚህ አድርጌ እጥደዋለሁ ከለሩን በደንብ እስከሚቀይር ከአንድ ከአስር ደቂቃ ባይበልጥ ጥሩ ነው ለአስር ደቂቃ ያህል አንተከትከዋለሁ በዚህ በምታዩት መሰረት ማለት ነው እሳቱን ቀንሼ ነው ያንተከተከ ያለሁት ያው ከለሩን እየቀየረ ነው ራሱ በዚህ መልኩ ካንተከተኩት በኋላ ቀጥታ እንዲቀዘቅዝ ነው ማደርገው እሳቱን አጥፍቼ አወርደውና እንዲቀዘቅዝ አደርጋለሁ ማለት ነው በደንብ እንዲቀዘቅዝ ነው ማደርገው አውርጄ በደንብ እንዲቀዘቅዝ አደርጋለሁ ለዚህ አያችሁት እንዴት እንደሆነ ከ10 ደቂቃ በኋላ በጣም ከለሩ ደምቋል ሽንኩርቱም በስሏል እንደምታዩት መንፈልገው ንጥረ ነገር በደንብ አግኝተናል ማለት ነው ካቀዘቀዝኩት በኋላ ቀጥታ በማጥለያ አጠለዋለሁኝ እኔ የምጠቀመው ንጹህ ጨርቅ ነው ንጹህ ጨርቅ ነው የምጠቀመው ብዙ ጊዜ እንደምለው ካልሲ አትጠቀሙላለሁኝ ካልሲ ለካልሲው ተብሎ የሚጨመር ኬሚካል ስለሚኖረው የካልሲው ላይ ያለው ኬሚካል ለጸጉራችን ሳይድ ኢፌክት ስለሚኖረው አትጠቀሙ እላለሁኝ አሁንም በድጋሚ ንጹህ ጨርቅ ታጥቦ በቃ እኔ ለጸጉሪ የምጠቀምበት እንደዚህ ማጠላቸው ነገሮች ሲኖሩ የምጠቀምበት ጨርቅ ነው አንድ ራሱን ይቻለ እና እንደዚህ በደንብ አድርጌ አጠለዋለሁ ማለት ነው ንጹህ ውሃ ነው ጸጉራችን ላይ በምንረጨው ሰዓት ጸጉራችን ውስጥ ገብቶ አልወጣም እንዳይለን በደንብ ማጥለል ይጣበቅብናል በመታዩት መሰረት
አሁን ንጹህ ውሃውን አግንቻለሁኝ ቀጥታ እዚ ውስጥ ጨምራለሁ ማለት ነው። እዚ ውስጥ ጨምራውና በመርጨት ነው መጠቀመው። በዚህ መጠቀማችን ጥቅሙ ምንድነው? አንደኛ ነገር የሰራነው ትሪትመንት አይባክንም፣ በደንብ አይፈስም። ቀስ ይያልን እየረጨን ማሳጅ ማድረግ ነው። ውሃነት ነገር ስላለው ውሃ ስለሆነ ኦሬዲ ቀጭን ስለሆነ እንዳይፈስ ማለት ነው። ወደታች ፈሱ ጥቅሙን ሳናገኝ በመፍሰስ ብቻ እንዳያልቅ በስፕሬ በሆነ ነገር እንደዚህ በመርጫ ነገር መጠቀም ጥሩ ነው ማለት ነው። እሺ ያው እንደዚህ በማድረግ እቀባዋለሁ። ጸጉሬ በነገራችን ላይ ታጥቤ ጧት ነው ታጥቤ ንጹህ ጸጉር ላይ ነው የምቀባው። ጧት ታጥቤ ዝም ብዬ ወፋፈራ ቁጥርጥር ሰርቼው ነበር፣ አሁን ፈትቼ ነው ንጹህ ጸጉር ላይ ነው የምጠቀመው ማለት ነው። እና እናንተም ንጹህ ጸጉር ላይ ብትጠቀሙ ተመራጭ ነው። ያው እንዲህ የከፈልኩኝ አንድ በአንድ በደንብ እረጭበትና ማሳጅ እያደረኩኝ በደንብ ማሳጅ አድርገዋለሁ። ስርስሩን በደንብ በመርጨት ከዛ በኋላ ጥቅልል አድርጌ ሻወር ኬፕ ያላችሁ ነገር መጠቀም ትችላላችሁ። ትንሽ ሙቀት እንዲያገኝ ለአንድ ለሁለት ሰዓት፣ እኔ ለሶስት ሰዓት ነው ያቆየሁት። ያው ጊዜም አልነበረኝም ቶሎ ለመታጠብ፣ ለሶስት ሰዓት አቆይቼው ነው የታጠብኩት። ከሶስት ሰዓት በኋላ እንደዚህ በማድረግ እታጠበዋለሁ ማለት ነው። እሺ ያው ብዙ ሻምፖ አላበዛም፣ ሽታ የለውም። በነገራችን ላይ ቁርንፉዱ ነው የቁርንፉዱ ጠረን ነው በብዛት የሚጎላው ከሽንኩርቱ ጠረን። ሽታ የለውም፣ በጣም አሪፍ ነገር ነው። ተጠቀሙት። በሳምንት ሁለቴ ብትጠቀሙት አሪፍ ለውጥ ታገኙበታላችሁ ለጸጉራችሁ። ተጠቀሙት እላለሁኝ። እሺ በዚህ መልኩ እታጠባለሁ። ከዚህ በኋላ ወደ ጥያቄና መልሳችን እንሄዳለን ማለት ነው። ፎቶዎቹን አንድ በአንድ እያስገባው የጥያቄዎቹን መልስ እሰጣለሁ ማለት ነው። እሺ እዚህ ጋር አበባ የምትባል እህታችን በየቀኑ ነው ወይ የምትጠቀመው ብላለች። እዚህ ጋር እንትን የሮዝመሪና የጥቁር አዝሙድ የሰራሁበት እንትን ላይ ነው፣ ቪዲዮ ላይ ነው። በየቀኑ ሳይሆን በሳምንት ሁለቴ ብትጠቀሚው መልካም ነው። የሮዝመሪ በአረብኛ ምን ይባላል? ኤክሊል ነው የሚባለው። በአረብኛ ሮዝመሪ ኤክሊል ይባላል። እሺ እዚህ ጋር ቆይ ውዴ፣ መጨረሻ ላይ መጣት ይቻላል ወይ መልሽልኝ ማለት። አዎ ማንኛውንም ትሪትመንት ተቀብቼ እኔ ለሶስት ሰዓትና ለሁለት ሰዓት ያህል ነው ማቆየው፣ ከዛ በኋላ እታጠባለሁኝ። እናንተም እንደዛው አድርጉት። ያው መታጠብ ግድ አለብን። እዚህ ጋር የእጅ ስራ ጥያቄዎቹንም ደግሞ በእጅ ስራ ላይ ይዤ እመጣለሁኝ ማለት ነው። እሺ እዚህ ጋር ጥቁር አዝሙድ የስጋ መጥበሻ ሳይፈጭ ዘይቱን አድርገን አቆይተን ብንጠቀመው ምን ችግር አለው? ዘኪያ ሚለ ቻናል ጠይቆኛል ማለት ነው። እሺ እዚህ ጋር በደንብ ንጥረ ነገሩን ከውስጡ ለማግኘት ቢፈጭ ጥሩ ነው። ጥቁር አዝሙዱ ቢፈጭ ጥሩ ነው። ካልሆነ ግን መፍጨት ማትችሉ ከሆነ ግን እንደዛው መጠቀም ይቻላል ማለት ነው። ግን ለበለጠ ከውስጡ ያለውን ፕሮቲን ለማግኘት ቢፈጭ መልካም ነው ማለት ነው። እሺ ለዛሬ እንግዲህ ያለውን ጥያቄ መልሻለሁኝ። በቀጣይ ደግሞ ሌሎች ጥያቄዎችን ይዤ እመጣለሁ ማለት ነው። በነገራችን ላይ